ፋሽስት ቡድን ምንም እንኳን ተገዶ ወደ ሰላም መጥቻለሁ በማለት የዓለም ማህበረሰብን የተለመደ የማታለያ ዘዴን ተጠቅሞ ለማታለል ቢሞክርም የጦርነት አማራጭን እንደ መፍትሄ የሚጠቀም ኃይል ስለመሆኑ ግን ሁሉም የሚያውቀው ጉዳይ ነው። በሰላምና በግጭት አፈታት ምሁር ፕሮፌሰር ሼትል ትራምቮልም በዚህ ይስማማሉ። ከሳምንታት በፊት የፋሽስቱ ቅጥረኛ ሰራዊት የአማራ ልዩ ኃይልና ሚሊሻ በስፋት ወደ ትግራይ ድንበር መጠጋታቸው እንዲሁም የፋሽስቱ ቡድን ባለስልጣናትና የቅጥረኛ ሰራዊቱ ከፍተኛ አመራሮች ጦርነት ጉሰማን አጠናክረው የቀጠሉበት ሳምንታት እንደነበር በማውሳት ነው። ፕሮፌሰር ሼትል ትራምቮል ፋሽስቱ ቡድን በቅርቡ ጦርነት ለመጀመር ሽርጉድ እያለ እንደነበርና የጀመረው ጦርነትም ተዘጋጅቶበት እንደነበር ከትግራይ ቴሌቪዥን መቀለ ፎርሳይት ዝግጅት ጋር ባደረጉት ቆይታ የሚገልጹት It was not such a big surprise, the actual outbreak of the ጦርነቱ እንደ አዲስ እንዴት ተቀሰቀሰ ብለህ የምትገርምበት ነገር አይደለም። ምክንያቱም በድንገት አሁን የተፈጠረ ነገር አይደለምና በቅርቡ ጥቃት እንደሚኖር በዚህ ክረምት በተለይ ባለፉት ሳምንታት ምልክቶች እየታዩ ነበር። ባለፉት ሳምንታት እንደ አዲስ የፋሽስት ቡድን ቅጥረኛ ሰራዊት የአማራ ልዩ ኃይልና ሚሊሻ በስፋት ወደ ትግራይ ድንበር እየተጠጋ መሆኑን ተመልክተናል። የፋሽስት ቡድን ባለስልጣናትና የቅጥረኛ ሰራዊት ከፍተኛ አመራሮችም ሲያስተጋቡት የነበረ የጥላቻ ንግግሮችን ሰምተናል። ስለዚህ እነዚህ ሁለቱ ነገሮችን እንኳን ብንመለከት ፋሽስት ቡድን የጦርነት አማራጭ መፍትሄ ነው ብሎ ሊወስድ እንደሚችልና በቅርቡም ይህንን እንደሚያደርግ በግልጽ የሚያሳይ ድርጊቶች ነበሩ። እነዚህ ፋሽስቱ ጦርነቱን ከመጀመሩ በፊት ሲያደርጋቸው የነበሩ እንቅስቃሴዎች። ፋሽስት ቡድን ቀደም ሲል ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ቢያሳውቅም የትግራይ ህዝብን ከበባና ክልከላ፣ የሰብአዊ እርዳታና የህዝባዊ አገልግሎቶች ጉዳይ በድርድሩ መካተት አለባቸው በማለት ቅድመ ሁኔታ ማስቀመጡን ፕሮፌሰር ሼትል ትራምቮል ያወሳሉ። The Ethiopian federal government claim that they are willing to negotiate anywhere anytime without preconditions. የፋሽስት ቡድን ያለምንም ቅድመ ሁኔታ በማንኛውም ሰዓት ጊዜና ቦታ ለመወያየትና ለመደራደር ፍቃደኛ መሆኑን ሲገልጽ አስተውለናል። ሆኖም ግን ፋሽስቱ ይህንን ይበል እንጂ በትግራይ ህዝብ ላይ ያኖረው ክልከላና ከበባ ከድርድር በፊት መክፈትና ህዝባዊ አገልግሎቶች ከድርድር በፊት እንደማይከፈቱ ገልጸዋል። ታዲያ ይህ እኮ ራሱ በፋሽስት ቡድን በኩል የተቀመጠው ቅድመ ሁኔታ ነው። እንዴት ያለ ቅድመ ሁኔታ እንደራደራለን ሊል ይችላል? የሰብአዊ እርዳታና መሰረታዊ የህዝባዊ አገልግሎቶች ጉዳይ ለድርድር መቅረብ ያለባቸውና በሰላም ሂደቱ የሚካተቱ ናቸው ብሎ ነው የፋሽስት ቡድን የሚያስቀምጠው። ይህ ደግሞ የዓለም አቀፍ የጦርነት ህግን መጣስ እንደሆነ ነው ሼትል ትራምቮል የሚገልጹት። ሆኖም የዓለም ማህበረሰብ ግን የመግለጫ ጋጋታ ከማውጣት በዘለለ የፋሽስት ቡድን ላይ በቂ ጫና አልፈጠረም ብለዋል። That breaches the fundamental core issues of international humanitarian. ይህ ደግሞ የዓለም አቀፍ የጦርነት ህግን የሚጥስ ነው። የዓለም አቀፍ የጦርነት ህግን የተቋቋመው እኮ በቅድሚያ ንጹሃንን ለመታደግ ነው። ንጹሃንን በሁሉም ነገሮች ደህንነታቸውን መጠበቅ ነው ዓላማው። ይህ ማለትም የመድኃኒትን ጨምሮ የተለያዩ ሰብአዊ እርዳታዎች ማግኘት አለበት። መብቱ ነው። ከግጭትና ጦርነቱ ንጹሃንን መታደግ ዓለም አቀፋዊ ህግ ነው። ቢሆንም ግን እነዚህ ሁሉ አስፈላጊና መሰረታዊ ዓለም አቀፍ ህጎች በፋሽስት ቡድን ተጥሰዋል። ይህን እንደ አንዱ የድርድር መስፈርት ነው ፋሽስቱ የሚመለከተው። ይህ ደግሞ የዓለም አቀፍ ህግን መጣስ ነው። ይህ ሁሉ ሲሆን ከዓለም አቀፍ ማህበረሰብ ከአሜሪካም ይሁን ከአውሮፓ ህብረት በተደጋጋሚ ሰብአዊ እርዳታ ወደሚሻው የትግራይ ህዝብ ያለምንም እንቅፋት እንዲደርስ መግለጫ አውጥተዋል። ይህ በጥሩ መልኩ የሚታይ ነው፣ ግን በተደጋጋሚ የምንመለከተው የመግለጫ ጋጋታ ብቻ ነው። ህጉን በመጣሱና በሚያደርጋቸው ነገሮች በፋሽስት ቡድን ላይ በቂ የሆነ ጫና ሲፈጥሩ አይስተዋልም።